የምንሰነበታችሁ ሰነበታችሁ አድማጭ ተመልካቾቻችን እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላምና በጤና ደረሳችሁ ይህ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የመገናኛ ብዙሃን ተዘጋጅቶ የሚቀርብላችሁ ልዩ የአውደ አመት መርሃ ግብራችን ነው በዚህ ሳምንት በሚኖረን የአውደ አመት ልዩ መርሃ ግብራችን አውደ አመት ማለት ምን ማለት ነው አውደ አመትን አስመልክተው የሚከብሩ በዓላት ምን ምንድናቸው ናቸው ታሪካቸውስ ምንድን ነው እና በሌሎች ርዕሰ ጉዳዮች ላይ ውይይት ለማድረግ እንግዳ ይላችሁ ቀርብ ያለው እንግዳችን መምህር ይቅርባይ እንዳለናቸው ናቸው ከሳቸው ጋር ቆይታ እናደርጋለን እስከ መርሃ ግብራችን አብራችሁን ቆዩ መልካም አውዳመት ይሁንላችሁ ምህር እንኳን አደረሱ እንኳን አብሮ አደረሰን እንግዲ ያው አውደ አመት እንደመሆኑ መጠን ሁለት ሺ አስራ በክብር ሸኝተን ሁለት ሺ አስራ አምስትን አንድ ብለን እንግዲህ ዛሬ ተቀብለናልና እንደ ቤተ ክርስቲያናችንም አውደ አመት ብለን የምንዘምረው ዜማ አለና ወደ ውይይታችን ከመግባታችን በፊት አውደ አመት የሚለውን ዜማ መጀመሪያ ለእድድማጭ ተመልካቾቻችን ቢያሰሙልን እንግዲህ ያው ይሄ በእርግጥ የዜማ ሊቃውንት አሉ ነገር ግን ደግሞ ዲያቆናት ከሚያዜሙት የእለቱ ምስባክ አንድ ምስባክ አዜመን ወደ ፕሮግራማችን እንሄዳለን በዚህ አጋጣሚ በየት ሆናችሁ ሁላችውም ምመናን ምእመናት እንዲሁም ደግሞ ሊቃውንት ሁሉ እንኳን ለዚህ ታላቅ ቀን በሰላም አደረሳችሁ ያደረሰን እንዳለው ወትባርክ አክሊል ዓመ ምረትህከ ወየሰ

ከአክሊለ አክሊለ አመተ ምህረት ወይ ጠላ ተገዳም ወይ ረውዩ አድባረ ምድር በማለት በቅድስት ቤተ ክርስቲያን በዚች በአውደ አመት ዕለት በቤተ ክርስቲያን ምስባክ ያለውን ምስባኩን አሰምተውናል በድጋሚ ዝማሪ መላእክትን ያሰማልን እንግዲህ አድማጭ ተመልካቾቻችን በድጋ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላምና በጤና አሸጋገራችሁ እያልን ወደ ውይይታችን ነው የምንገባው እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ መምህር እንግዲህ ስለ አውደ አመት ብዙ ነገሮችን እንላለን ብዙውን እንሰማለን በሚዲያም በተለያዩ ነገሮችና አውደ አመት የዘመን መለወጫ ነው ብለን ነው የምንሰማው በመጀመሪያ እንደ ቅድስት ቤተ ክርስቲያን አስተምሮ ከርዕሰ ጉዳዩ መነሻ እናድርግና አውደ አመት ማለት በራሱ ምንድን ነው ጥሩ አውደ አመት ማለት እንግዲህ ያው ቃሉ በእርግጥ የግዕዝ ቃል ነው አውድ አንድ ነገር ነው አመት ደግሞ ሌላ ቃላት ናቸው ከሁለት ቃላት የተጣመሩ ናቸው ብዙ ጊዜ አውድ ሲባል አንድ ስርአት ያለው ነገር የማይዛነፍ ስርዓት ያለው በዚያ በተቀመጠለት ስርአት የሚሄድ ወይም ደግሞ ስርአቱን ጠብቆ ህጉን ጠብቆ የተሰራለትን ፍሎ ጠብቆ የሚፈራረቅ ነገር ማለት ነው ወደ አመታት ስንመጣ ይህን ስንገልጸው ለምሳሌ አንድን አመት አመት የሚያስብሉት ነገሮች የብርሃናት መፈራረቅ ወይም የፀሀይ የሌሊት የጨረቃ የከዋክብት የነዚህ ብርሃናት እያንዳንዳቸው ጊዜያቸውን ጠብቀው የተቀመጠላቸውን ሰዓታት ጠብቀው የሚያደርጉት ውደት ማለት ነው ስለዚህ አመት የሚያሰኘው እንግዲህ ምንድን ነው አንድ አመት የሰከንዷን ደቂቃዋን ሰአቷን ቀኗን ሲያልፍ ደግሞ እንደገና ሳምንቷን ቀጥሎ ወሯን ጠብቀው የነዚህ ጥምረት ወይም የነዚህ ውጤት አመትን ያስገኛል ማለት ነው ስለዚህ እነዚህ በእግዚአብሔር የተፈጠሩ የተሰሩ ምናልባት በአቡሻህር የምትሰሙት ይሆናል ቀመሮ ሲሰራ እነዚህ እለታት ቀናት ሳምንታት ወራት አውዳቸውን ጠብቀው ስርአታቸውን ጠብቀው የሄዱና መጨረሻ ላይ አመት የምንለውን ነገር ያስገኙልናል ስለዚህ አውደ አመት ስንል በአማርኛ የዘመን መለወጫ የምንለው ነው ማለት ነው ስለዚህ እነዚህ ሁሉ በጥምረት አንዶ ሆነው ቁጥርን የቀናት ቁጥርን አስገኝተው። ይሄ የመጀመሪያውን አመት ጨርሰው አዲሱን አመት የምንጀምርበት የዘመን መለወጫ ወይም አውደ አመት ጨርሶ ሌላውን አዲሱን አመት የምንይዝባት ያቺ ቀን አውደ አመት ወይም የዘመን መለወጫ የምንላትነች ማለት ነው መምህር ስለ አውደ አመት እንግዲህ ስናነሳ በተለይ በመስከረም አንድ ቀን ብዙ አበይት በዓላትን እናከብራለን ከነዛ መካከል እንግዲህ ዋናው የሊቀ መላእክት የቅዱስ ራጉኤል በዓልና የነብዩ የቅዱስ ኤልያስ በዓልን ነው እና በዚህ ቀን የምናከብረው የቅዱስ ኤልያስ የቅዱስ ራጉኤል በዓል ምንድን ነው ጥምርታው ቀን ስለገጠመ ነው ወይንስ የቅዱስ ራውጌል የነቢዩ የነብዩ ኤልያስ ታሪክ ከአውደ አመት ጋራ በተለየ ሁለቱ ጥምርታ አንድ ላይ የሚከበርበት ታሪክ አለሁ ብዙ ቦታ አሁን የነብዩ ኤልያስ ታቦት ያለበት ወይም ደግሞ ቤተክርስቲያን ያለበት ላይ የመላኩ የቅዱስ ራጉኤልን ጣቦትን ያስገቡና አንድ ላይ ያከብራሉ እንዴት ነው የተባለ እንደሆነ ከዚህ በፊት የነብዩ ኤልያስን ታሪክ በደንብ ሰምተናል ተምረነዋል እና ነብዩ ኤልያስ ከማድረጉ በፊት ብዙ ታሪኮችን ወይም ተአምራትን የሰራ ሰው ነው እና በእግዚአብሔር የተወደደ በብሉይ ኪዳን ታሪክ ውስጥ እንደ ነብዩ ኤልያስ ታላቅ ተብሎ የሚጠራ በእውነቱ የለም የመጀመሪያው ትልቁ ነብይ በንጽህናም በብህትና በነብይነት በጣም ትልቅ ደረጃ ላይ የደረሰ ገና ሲወለድ ጀምሮ ታሪኩን ስናነበው መላይክት መጡና ህፃኑን በእሳት መጋረጃ ጠቀለሉት ወይም በእሳት ልብስ ጠቀለሉት ቤተሰቦቹ አይተው ደንግጠው የተአምር ነው ታሪክ ነው ብለው ሲያዩት የነበረ በጣም እየፈሩት ልጃቸውን እየፈሩት ግን እያከበሩትም ይኖሩ ያሳድጉት የነበረ ነብይ ነው ይህ ነብይ እንግዲህ በምድር ላይ ብዙ ተአምራትን ከሰራ በኋላ በህይወቱ በንጽህናው የተመረጠ ነው ስለዚህ ወደ ሰማይ ያረገ ነቢይ ነው አሁን ያልሞተ በብሔረ ህያዋን ያለ በተለይ ህጻናት ቤቶቻችሁ ውስጥ ሆናችሁ ህጻናት ቤት ሆናችሁ የምታዳምጡ ይሄ ታሪክ በጣም መሳጭ ነው ነቢዩ ኤልያስ በንጽህናው የታወቀ ነው ስለዚህ በህይወት አሁንም ካሉት ማለት አድርገው በብሔረ ህያዋን የያዋን ሀገር ሀገር በምትባለው ሀገር ውስጥ ካሉት ሰዎች መካከል አንዱ ነቢዩ ኤልያስ የሚባል ነው ስለዚህ ያረገውም በእሳት ስረገላ ነው ሲወለድም የተጠቀለለው በእሳት ጨርቅ ነው ስለዚህ ይሄ ነቢይ የታወቀ ነቢይ ነውና በምድር ላይ የማድረጉ ቀን በደረሰ ሰዓት የመጨረሻውን ጸሎት በሚጸልይበት ሰዓት እንግዲህ ባለፈው የኛ ፕሮግራም ተከታትላችሁ ከሆነ ከኤልሳና ከኤልያስ መካከል የነበረው አብሮነት ተምረናል እና ኤልሳ ከሱ ጋር ነቢዩ ኤልሳ በረከቱ ይደርብንና ከነቢዩ ኤልያስ ጋራ በሚሄዱበት ሰዓት ነብዩ ኤልያስ የማድረጉን ዜና ከመናገሩ በፊት የመጨረሻዋን ጸሎት ሲጸልይ መልአኩ ቅዱስ ራጉኤል ተገልጾለት እንዲህ ብሎት ነበር ነው ሚለው ምንድነው የተወደድክ ንጹህ ከሰው ወገን የተለየ ልዩ እግዚአብሔር ያከበረ በምድር ላይ ንጽህ ጠብቀ በእግዚአብሔር የተወደድክ አንተ እግዚአብሔር ሰው ሆይ ደስታ ይገባሃል ከዚህ በኋላ ዘመንህን በተጋድሎ ፈጽመሃል ስለዚህ እግዚአብሔር ወደ ሰማይ ሊወስድህ ፈልጓል አሁን የምታርግበት ሰዓት ደርሷል በዚያ ስፍራ አለና እንዲህ ብሎ ተናገረ ነው የሚለው ሞት የሌለባት ሹመት ብቻ እንጂ ሽረት የሌለባት ድካም የሌለባት ፍቅርና ደስታ የሞላባት ያቺ በደስታ የተሞላች ሀገር አንተ ትሄድባት አለ እየጠበቀች ነው በዚያም እንዳንተ የተወደደ የእግዚአብሔርን ድንቅ ስራዎች የሚጽፍ ሄኖክ የሚባል ወዳጅ በዚያ ስፍራ አለ ወደ ትሄዳለ ብሎ የማድረጉን ዜና ለቅዱስ ነቢዩ ኤልያስ የነገረው ቅዱስ ራጉኤል ነው ስለዚህ ቅዱስ ራጉኤል ደግሞ ከመላእክት ወገን በነጉርጓድ እና በመብረቅ ላይ የተሾመ መልአክ ነው መላእክት እያንዳንዳቸው የየራሳቸው ስራ አላቸው ከነዛ መካከል መብረቅ አለምን እንዳያጠፋ ነጎድጓድም በድምፁ አለምን እንዳያጠፋ ምድርን እንዳያጠፋ እያዘዘ በእግዚአብሔር እያዘዘ አገልግሎታቸውን እንዲፈጽሙ የሚያደርገው መላክ መልአኩ ቅዱስ ራጉኤል ነው ስለዚህ የነብዩ ኤልያስ እና የቅዱስ ራጉኤል ግንኙነታቸው በዚህ ነው ሲያርግ በሳሰረገላ እንደሚያርግ የነገረው መልአኩ ቅዱስ ራጉኤል ነው በዚህ ምክንያት የማድረግን ዜና የነገረው እሱ ስለሆነ በነብዩ ኤልያስ ቤተክርስቲያን መላኩ ቅዱስ ራጉኤል እንደገና በመላኩ ቅዱስ ራጉኤል ቤተክርስቲያን የነብዩ የቅዱስ ኤልያስ ታቦት እየገባ አባቶችም ዝማሬውን አውጣተው ከእሱ ጋር አንድ ላይ እየሰሩ የሚያከብሩበት ቀን ነው ይሄ ነው ግንኙነታቸው መምር እንግዲህ ስለ ሊቀ መላእክት ቅዱስ ራጉኤል እና ስለ ነቢዩ ኤልያስ ታሪክ እንግዲህ ከብዙ በጥቂቱ ያው በአለም ስለሆነ ታሪኩን አጠራ ጠራ አድርገን እያየነው ነው እና የምንሄደው ይህንን ያህል ካልን ዋናውና የመጀመሪያው ደግሞ በተለይ ደግሞ አውደ አመት ለባርኩ እየተባለ የሚከበረው የመጥምቀ መለኮት ቅዱስ ዮሐንስ ታሪክ ነው ከዛም ተያይዞ ደግሞ ነብ ቅዱስ ጻድቁ ኢዮብን በዚያን ቀን ይከበራል እና በመጀመሪያው መስባኩ እንደጀመር ነው ወደ መጥመቀ መለኮት ቅዱስ ዮሐንስ ታሪክ ደግሞ ከመግባታችን በፊት የዋጅ ነጋሪው ቃል የሚለውን መዝሙር አድማጮቻችን አዳምጠው ቀጥታ ደግሞ ወደ መጥምቀ መለኮት ቅዱስ ዮሐንስ የታሪክና የባአል የአውድ አመት ብንገባ የደናግል መመኪያ የነበያት ገዳም ወደ አመቱን ባርክልም ድንግል የደን የደናግል መመኪያ የነበያት ገዳም ወደ አመቱን ባርክልን ድንግል ጅነጋር ቃል በበረአየለ የእግዚአብሔርን መንግሥት አስተካክዶ እያለ ምስክርነቱን ዮሐንስ ካአስረዳን ረባችን ለጌታ መልካም መንገድ ይሁን ደናግል መመኪያ የነበያት ገዳም ወደ ዓመቱን ባርክልን ደንገል ማርያምን እንግዲህ የአዋጅ ነጋሪው ቃል የሚለው የመጥምቀ መለኮት ቅዱስ ዮሐንስ መዝሙር ስናከብር ስንዘምረውም ብዙን ጊዜ ከአውድ አመት ጋር የተያያዘ ነው ብዙ ታሪኮችን የቤተ ክርስቲያን አስተምሮ የሚያሳይ ስለሆነ ለዛ ነው አድማጭ ተመልካቾቻችን እንግዲህ የ2015 ዓ ምትን የበአለ አውድ አመትን ምክንያት በማድረግ ከመምህር ይቅርባይ እንዳለ ጋራ ያለን ቆይታ አውደ ዓመት ምንድን ነው በበዓለ አውደ ዓመት የሚከበሩ የቅዱሳን አባቶች በአልን ከምን አንጻር ነው ከበአሉ ጋር አጣምረን የምናከብረው ታሪክ ና እነዚህን እና የመሳሰሉ ርዕሰ ጉዳዮች ላይ ነው ውይይት የምናደርገው እንግዲህ በአል እንደመሆኑ መጠን ሁላችሁም በየቤታችሁ በሀገር ውስጥና ከሀገር ውጭ ያላችሁ ይህን በአል ተሰባስባችሁ የምታዳምጡ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ተከታዮች በድጋሚ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገራችሁ እያለን እስከ ግብራችን ፍጻሜ አብራችሁን ቆዩ

መምህር እንግዲህ ከመዝሙሩ በፊት እንዳነሳ ነው አውደ አመት ስንል ብዙ ጊዜ ካሉት በዓላት ከነ ነብዩ ኤልያስ ከሊቀ መላክ ከቅዱስ ራጉኤል በተጨማሪ በብዛት ደግሞ ጎልቶ የመጥምቀ መለኮት ቅዱስ ዮሐንስ በዓል ይከበራል የጻድቁ ኢዮብን በዓል ይከበራል እና የነቢዩ የቅዱስ ራጉኤልን ታሪክ አጸር ባለመልኩ ከተረዳን መጥምቀ መለኮት ቅዱስ ዮሐንስ ጻድቁ ኢዮብ በዚህ በአውደ አመት በዓል የምናከብረው ከምን አንጻር ነው አሁን በቤተ ክርስቲያናችን ወይም ደግሞ በኢትዮጵያ ሀገራችን እንኳን ለቅዱስ ዮሐንስ አደረሰ ነው የሚባለ እና እንኳን ለቅዱስ ዮሐንስ አደረሰ የሚለውን አውደ አመቱን ሙሉ በሙሉ ለቅዱስ ዮሐንስ ተሰጥቶ ነው ለምንድን ነው ያን እንደሆነ እንግዲህ መጥመቀ መለቆት ቅዱስ ዮሐንስ የተወለደው በመላእክ ብስራት ነው አባቱ ካህኑ ዘካርያስ በቤተ መቅደስ በሚያገለግልበት ወራት የእግዚአብሔር መላክ ከሰማይ ወርዶ ልጅ ትወልዳለህ ብሎ የነገረው ቅዱስ ዮሐንስ እንደሚወለድ አስቀድሞ በመስራት አባቱ አውቋል እና ምንድ ነው አባትየው በቤተ መቅደስ ሆኖ በወቅቱ ተጠራጠረ ስለዚህ ቅዱስ ገብርኤል ምንድና ያለው ያኔ ቃሌን ከእግዚአብሔር የመጣውን ከእግዚአብሔር ዘንድ ተልኬ የመጣውበትን ቃሌን ስላላከበርክ እስኪወለድ ልጁ እስኪወለድ ድረስ ድዳ ትሆናል ብሎ አንደበቱን የካህኑ ዘካርያስን አንደበት ዘግቶ ነው የሄደው ከዚያ በኋላ ወደቤት ቤት ከገባ በኋላ ቅዱስ ዮሐንስ በወቅቱ ተጸንሷል ማለት ነው እና ሲጸነስ በሆድም ሆኖ ብዙ ተአምራትን በእናቱ ማህፀን ውስጥ ሆኖ ብዙ የሰራ ነው ቅዱስ ዮሐንስ ከዚያ በኋላ ግን ጊዜው ደርሶ በሚወለድበት ሰዓት ድዳ የሆነው የነበረው የአባቱ አንደበት ዮሐንስ ብሎ ስም ሲያወጣለት ዮሐንስ ብሎ ሲጠራው አንደበቱ ተፈቶ መናገር ጀምሯል ከዚያ በኋላ ማደግ በሚጀምርበት ሰዓት ወደ ምድረ በዳ ሄዶ እዚያ በቤቱና አድጓል ልብሱ የግመል ጸጉር ምግቡም ንቦጣ የሚባል የበራ ምግብ ሆኖ በዚያ አድጓል ከዚያ በኋላ ጊዜው ሲደርስ በልደት ጌታ ኢየሱስ ክርስቶስን ጌታችንን ይቀድመዋል ስድስት ወር እሱ በብስራት ቅዱስ ገብርኤል አባቱን ካበሰረ ከስድስት ወር በኋላ ደግሞ ሄዶ ነው መቤታችንን ያበሰረው ስለዚህ በልደት ማን ይቀድማል ያል እንደሆነ በስጋ ልደት ቅዱስ ዮሐንስ ነው ስለዚህ ቅዱስ ዮሐንስ አድጎ በበረሃ የአዋጅ ነጋሪ ቃል የተባለው ወይም ደግሞ መንግስት ሰማያት ቀርባለች እና ግቡ እያለ በበረሃ የሚናገረው ድምፅ ብሎ ቅዱስ ነቢዩ ኢሳያስ የተናገረለት ሰው ቅዱስ ዮሐንስ ነው ስለዚህ ቅዱስ ዮሐንስ በበረሃ አድጎ ማስተማር ሲጀምር እያስተማረ ወደ ከተማ ገብቷል ያኔ ህዝቡን ወደ ራሱ እየጠራ የእግዚአብሔር መንግስት ወንጌል እየሰበከ ከኢየሱስ ክርስቶስ በፊት መጥቶ ከተማ የነበሩትን ሰዎች እየሰበሰበ ያስተምር ነበረ ወንጌል እየሰበከ የእግዚአብሔር መንግስት እየሰበከ እያስተማረ በውሃ ያጠምቃቸው ነበረ የአጢአት ስሬት የሚያገኙበትን ግን የውሃ ጥምቀት ያጠምቃቸው ነበር ያኔ መኒል ነበረ በትምህርቱ ውስጥ ዋርሳ አትውረሱ ዋርሳ ማለት አንድ ሰው ሲሞት የሟቹ ወንድም የሟቹ ሚስት ያገባ እንደሆነ ዋርሳ ይባላል ወይም ደግሞ የወንድምን ሚስት የሞተውን የወንድምን ሚስት ማግባት ዋርሳ ተብሎ ይጠራል ስለዚህ እሱ በዚያን ዘመን የተለመደ ስለሆነ ሰዎችም በጣም ደስ ብሏቸው የሚያደርጉት ነገር ግን በእግዚአብሔር ፊት የማይወደድ ተግባር ስለነበረ ቅዱስ ዮሐንስ ይህን ሲናገር በወቅቱ የነበረው ንጉስ ንጉስ ሄሮድስ ነው የሚባለው እርሱ ፊሊጶስ የሚባል ወንድም ነበረው የሱን የወንድሙን የፊልጶስን ሚስት አግብቶ ይኖር ነበረ ወርሶ ማለት ነው ስለዚህ በውበቷ ተማርኮ ይህንን ክፉ ምግባር የሚሰራ ሰው ስለነበረ ግን በስልጣን ደግሞ ንጉስ ስለነበረ ቅዱስ ዮሐንስ መጥመቀ መለኮት ማንንም ሳይፈራ በነገስታቱ ፊት ቆሞ ዋርሳ አትውረስ ብሎ ራሱን ዋርሳ የወረስክበት ትክክል አይደለም ብሎ ስላስተማረ ይዞት ወይኒ ከቶታል ሚሆነው የሚሆነው በጳጉሜ ውስጥ ያንን አድርጎ በወይኒ ከቶት ነው የነበረው ስለዚህ በወይኒ እየተንከራተተ እያለ ታስሮ ያለ የሄሮድስ ልደት ይደርሳል ነገስታት ልደቶቻቸውን ያከብራሉ ስለዚህ የሄሮድስ ልደት የነበረው መስከረም አንድ ነው በዚያ በመስከረም አንድ ላይ ህዝቡን ጠርቶ ሌሎች ነገስታትን የእሱን ጓደኞችን ጠርቶ እያበላ እያጠጣ በዚያን ጊዜ የነበሩት ሰዎች በደስታቸው ላይ ዘፈንን ይፈልጉ ነበርና ዘፋኝን አስመጡ ማለት ነው ዘፋኞች መጥተው ሲዘፍኑ የሄሮዲያዳ ልጅ ሰሎሜ የምትባል መታ በንጉሱ ሄሮድስ ስፊት መስፈን ጀመረች ያ ዘፈን ንጉሱ እንደሳሰኘው አሁንም በምድራችን ላይ ያለ እንደዚህ አይነት ክፉ አሰራር አለ ብዙ ባለስልጣናት እየተደሰቱ ግን ደግሞ ሌሎቹ በእስር ቤት በወይኒ ሊንከታተቱ ይችላሉ በአለም ላይ ያሉ ማለት ነው ያኔ በንጉሱ ቤት ደስታና ዘፈን አለ ነገር ግን የእግዚአብሔር ሰው የተባለው ደግሞ ንጹህ ታስሮ ይማቀቃል ማለት ነው እና በዚያ እግዚአብሔር ሁለቱንም ያያል አሳሪውንም ያያል ታሳሪውንም ያያል እና እሱ በዚያ እየማቅቀ እየተቸገረ ታስሮ እያለ ይሄ ነገር ሲደረግ በመሀል በደስታ ፈነቀለና ያቺ የሄሮዲያዳን ልጅ ጠራና ምን ላድርግልሽ ትወጃለሽ ምን ላድርግልሽ እስከ መንግስቴ እኩሌታ ሁንኳ ቢሆን እሰጥሻለሁ ወርቅም ብርም ቢሆን እሰጥሻለሁ አለና ቃል ገባላት በኋላ እሷ እናቷን አማከረች እናቷን ስታማክር ወርቁ ምን ያደርግልኝ እሷ ወዲያው ምንድነው ያደርገችው በአእምሯ ውስጥ ሂሳቡን ነው የሰራችው የሰራችው ሂሳብ ምንድን ወርቅ ቢሰጠኝ ትንሽ ነው ቆንጥሮ ነው የሚሰጠኝ መንግስቱንም ቢሆን በኩሌታ ነው የሚሰጠኝ ስለዚህ ይልቅስ ከዚህ ሁሉ ወርሽው ብቀመጥ ገንዘቡ በሙሉ የኔ አይደለም ወይ የሚለውን ሂሳብ ከሰራች በኋላ እናትየዋ መከረቻት ምን ልበለው ስትል ሂጂና የዮሐንስ አንገት ቆርጠ ስጠኝ በይሁ ብላ ክፉ ምክር መከረች ዛሬም በዚህ ፕሮግራም ቤታችሁ ሆናችሁ የምትሰሙ እናቶችና አባቶች ለልጆቻችሁ ክፉ ምክር እንዳትመክሩ በዚህ አጋጣሚ በእግዚአብሔር ስም ላለው ምክንያቱም ብዙ እናቶች ብዙ አባቶች ልጆቻቸውን ክፉ ምክር በመምከር ሀገርንም ያበላሹበት ሁኔታ አለ ልጆቻቸውንም ያጡበት ሁኔታ አለ ስለዚህ ልጆቻችሁን በእግዚአብሔር ቃል መክራችሁ ረፍት እንድታገኙባቸው ደስታ እንድታገኙባቸው በልጆቻችሁ እንድታገኙ አደራ አላለሁ ምክንያቱም እናቷ ልጅቷን የመከረችው ሰው ገርላ ያውም ንጹህ የሆነውን ሰው የእግዚአብሔርን ሰው ገድላ እንድታመጣላት ነበረ አሁንም ልጆቻችን ገዳዮች ሊሆኑ የሚችሉት እኛ ከምናሳያቸው ነገርና ከምንመክራቸው ምክር ከምናደርጋቸው ድርጊቶች ስለሆነ በተለይ ዛሬ በአውደ አመቱ ቤታችሁ ቁጭ ብላችሁ እየተዝናናችሁ ያላችሁት የእግዚአብሔርን ቃል በአጋጣሚ ደግሞ እየሰማችሁም ያላችሁት ሁሉ ለልጆቻችሁ የምትመክሩትን ነገር በጥንቃቄ እንድታውቁ በቅዱስ ቤተክርስቲያን ስም አደራዳለሁ እንግዲህ ወደ ታሪካችን ስንመለስ እንዲህ ያለቻት ማለት ነው ስለዚህ ልጅቷ መጣ እኔ ብር አልፈልግም ወርቅም አልፈልግም የዮሐንስና ንገት በወይኔ ያለውን ቆርጠ ስጠኝ አለችው ስለዚህ ምን አለ ነው የሚለው በወቅቱ አንዴ ነገስታት ከአፋቸው ከወጣ በኋላ መመለስ አይችሉም ምክንያቱም እዛ አካባቢ ያሉ ሰዎች ውሸታም ንጉስ ነው አይገዛንም እንዳይሉም ይፈራል እሱም ደግሞ ውስጥ ውስጡን መግደል ይፈልጋል እንዲገደልም ነው እዛ ያሰረው በኋላ የሚቆርጡትን አንገቱን የሚቆርጡትን ሄደው ቆርጠው እንዲያመጡ ወደ ወይን ይላከ ሄዱና የቅዱስ ዮሀንስን አንገት ቆርጠው አመጡ በወጪት ታርገው አምጥተው ሰጧት ማለት ነው እና ይሄ ማለት እንግዲህ መስከረም ሁለት ቀን የተደረገ ነው ስለዚህ ሰባቱም ቀናት የቅዱስ ዮሐንስ ወይም ዘመነ ዮሐንስ ተብላ ያቺ ሳምንት ትነገራለች ለዚህ ነው እንኳን ለቅዱስ ዮሐንስ በአል አደረሳቸው የሚባለው በአል ሆኖ አይደለም ያሳዝን ነበረ እውነት ለመናገር ከሆነ የእግዚአብሔር ሰው ነው ተቆርጦ አንገቱ መውደቁ በአል ያሰኝም ነበረ። ግን ማወቅ ያለብን መመናን ወይ መመናት የቅዱሳን ክብራቸው በሰማእትነት ያረፉበት ሞታቸው እንጂ የተወለዱበት አይደለም መወለድማ ሀጣንም እኩል ከጻድቃን ይወለዳሉ ግን ደግሞ ክብር የሚያገኙት የመጨረሻውን ክብር የሚያገኙት በዚህ በረፍታቸው ነው እንግዲህ ይሄን ተናገርን እንጂ መስከረም ሁለት ከመሞቱ በፊት የእግዚአብሔር ቃል ኪዳን በመስከረም አንድ የተቀበለበት ነው ቃል ኪዳን ጻድቃን ሰማይታት ቅዱሳን ይቀበላሉ ስለዚህ ቅዱስ ዮሐንስ በወይኒ ሆኖ ጌታችን መዳይታችን ኢየሱስ ክርስቶስ ተገልጦለት በስሜ የተራበ ይመገበ የተጠማ ያጠጣ የታረዘ ያለበሰ ሰማያዊውን ክብር ያገኛል ብሎ ለቅዱስ ዮሐንስ ቃል ኪዳን የገባለት የተገባለት ቀን መስከረም አንድ ነው ከዛ በኋላ ነው መስከረም ሁለት ተሰይፎ የመጣለት በውጪት ስታመጣለት ግን እነሱ የገደሉ መሰላቸው እንጂ ወጪቱን ከፍተው ፊቱን ለመዳበስ ሲፈልጉ እኮያን ወይም ደግሞ ክፉ የሚሰሩ ሰዎች የቅዱሳንን ፊት አይነኩም እና እግዚአብሔር በተአምራት ክንፍሰቶ የቅዱስ ዮሐንስ ከእጃቸው አምልጣ እንደገና ልትበር ችላለች ከዚያ በኋላ ብዙ አመት ዞራ ወንጌልን አስተምራለች ያኔ በነሄሮድስ ቤት በጣም ድንጋጤ ሆኗል እነሱ ቆርጠናል ብለው ቢጥሉ እንኳ ነገር ግን ከአንገት በታች ያለው ቢቀርም ከአንገት በላይ ግን ዞራ ብዙ አመት ወንጌልን አስተምራ በኋላ በክብር አርፋ የተቀበረችበት ሁኔታ ነው ያለው ስለዚህ ይሄ ማለት ቅዱስ ዮሐንስ ጋር የሚገናኘው ለዚህ ነው ማለት ነው አሁንም ለቅዱስ ዮሐንስ እንኳን አደረሳችሁ የሚባለው በዚህ ምክንያት ነው ስለዚህ በመስከረም አንድ ሁሌም እስከ መስከረም ሰባት የቅዱስ ዮሐንስን በአሉን የምናከብርበት ነው ሁለተኛው ከዚህ ጋር ተያይዞ ጻድቁ እዮብ ነው ጻድቁ እዮብ እንደምናውቀው በመጽሐፍ ቅዱስ እንደ ኢዮብ ፈተናን ያየ እንደ ኢዮብ መከራን ያየ የለም በአንድ ቀን ልጆቹን ሀብቱን ንብረቱን በሙሉ በአንድ ቀን ያጣ ግን እግዚአብሔርን ያልካደ ሰው ነው ሰው በመጽሐፍ ቅዱስ ካሉት በትዕግስታቸው ከሚታወቁ የመጀመሪያው እሱ ነው በጣም የሚያሳዝነው ጓደኞቹ ሁሉ መጥተው አንተ እኮ ኃጢአት ስለሰራ እኛ የማናቀውን ኃጢአት ደብቀ የሰራ እግዚአብሔር በኃጢአት እየቀጣ ነው በስውር የሰራ የሆን እሱ ደግሞ በግልጽ እየከፈለ ነው ሲሉት እግዚአብሔር ይመስገንል ነበረ ሚስቱ እንኳ እሱ ጋር መጣ በቃ እግዚአብሔር እግዚአብሔር እያልክ እስከ ዛሬ ድረስ ምን አንተን ምን አስቸገረ በቃ እግዚአብሔርን ስደብና ሞት በቃ መሞት ካልቀረ እስከ ማለት ደረሰች በኋላ ምን አለ ይሄ እንደ ሰነፍ ሴቶች ከሰነፍ ሴቶች መካከል እንደ አንዷ ተናገርሽ ነገር ግን አለ ከእግዚአብሔር መልካሙን ነገር ሁሉ ስንቀበል ክፉውን ነገር ደግሞ ብንቀበል ምን ስለዚህ እግዚአብሔር ሰጠ እግዚአብሔር ነሳ አለ ይላል በአለም ውስጥ ያላችሁ አሁን ፕሮግራም እንታዳምጡላችሁ በአንድ አመት በጣም ብዙ ሀብታሞች ልትሆኑ ትችላላችሁ የብዙ ሀብት ባለቤት ልትሆኑ ትችላላችሁ በአንድ ደቂቃ ደግሞ ሀብታችሁ በሙሉ ሊረግፍ ይችላል ግን እግዚአብሔር ከእናንተ ጋር ካለ ሁሌም ቢሆን ከሀብት በላይ እግዚአብሔር ስለሆነ ልትጽናኑ ያስፈልጋል በአንድ ቀን ሁሉንም ነገር አጥቷል አሁንም በሀገራችን አንዳንድ ቦታ ላይ ሄደን በምናገለግልበት ሰዓት በአንድ ቀን ሁሉንም ሀብታቸውን ያጡ ሰዎች ገጥመውኛል በቤተክርስቲያን በምናገለግልበት ሰዓት በቃ በተለይ ዘመድ በዘመዱ ላይ ወገን በወገኑ ላይ ተነስቶ ቃጠሎ በነበረበት ሰዓት ባዶ ራቁታቸውን በለበሱት ልብስ ብቻ የቀሩትን ሰዎች አውደ ምረት ላይ ያጋጥመውናል ያ ማለት የኢዮብን ታሪክ ያስታውሰናል ማለት ነው ስለዚህ እግዚአብሔር ሰጠ እግዚአብሔር ነሳ ይሄም በማለት ብቻ ግን በመጽሐፍ ቅዱስ ኢዮብ መጀመሪያ ከነበረው ቤት ይልቅ ሁለተኛውን ቤቱን እግዚአብሔር አብዝቶ ባረከለት ተብሎ ተጽፏል ስለዚህ አሁንም ዛሬ በምታጡበት ሰዓት እግዚአብሔርን የምታመሰግኑ ከሆነ ያጣችሁትን እጥፉን እንደምታገኙ በእምነት ልታውቁ ያስፈልጋል እንግዲህ ኢዮብ በዚሽ ቀን ነው በቅዱስ ውሃ በተቀደሰ ውሃ ወይም ጸበል ታጥቦ የዳነው በመስከረም አንድ ቀን ነው ስለዚህ የኢዮብም ታሪክ የሚነገርበት በዛሬው ቀን ነው ማለት ነው ከአስራሁለቱ ሐዋርያት በርተሎሜዎስ የሚባለው ቅዱስ ሐዋርያም በዛሬው ቀን ያረፈበት ቀን ነው ስለዚህ እሱም ከቅዱስ ጴጥሮስ ጋራ እንዲሰብኩ ወደ ተላኩበት አገር ሲሄዱ ከተማ ውስጥ መግባት ስለማይችሉ ስለሚታወቁ ቅዱስ ጴጥሮስ እና እሱ ተመካከሩና እንዲህ ያደረጉ ነው የሚለው መጽሐፉ ደስ ስለሚል ነው ታሪኩ እና እንዴት እንግባ ሲባል በቃ መግባት አትችሉም እዚህ ከተማ ሲባል ቅዱስ ጴጥሮስ ባህር አስመስሎ ለባለጸጋ ከተማ ውስጥ ለሚኖረው ባለጸጋ ሸጠው ነው የሚለው እና ተሽጦ ሄዶ ገበሬ ሆኖ ከባለጸጋው ገበሬዎች ጋራ መስራት ጀመረ ግን ወንጌልን ለመስበክ ነው የተሸጠው እና ቅዱስ ጴጥሮስ እሱን በዋጋ ሽጦት ሄዶ ከገበሬዎቹ ጋር ተአምራት ድንቅ ተአምራቶችን እያደረገ እነሱ የሚቆርጡትን ወይን ገና ሳይተክሉ በአየር ላይ እያለመለመ በተአምራት ሲያሳያቸው ይሄ እግዚአብሔር ሰው ነው ማለት ነው እያሉ አምነውበታል ከዚያ በኋላ ያ ወሬ ንጉሱ ጋር ይደርስና ንጉሱ ሊያስገድለው ሲፈልግ ገና ይህም በማሰቡ የንጉሱ ልጅ ይሞታል የንጉሱ ልጅ ሲሞት የንጉሱ ልጅ እግዚአብሔር ለምነው አድኖለታል ከዛ በኋላ እዛ የነበሩትን ሰዎች በሙሉ ወደ ክርስትና መልሰዋል። ከዚያች ከተማ ወጥቶ ሌላ ቦታ ሄዶ በሚያስተምርበት ወቅት ንጉስ አግሪጳ የሚባል ተነስቶበት እንዴት እንዲ በሀገራችን ታስተምራለ የክርስቶስ ወንጌል እንደተሰብካለ ብሎ ይዞት ከማቅ ከአመድ ጋራ አንድ ላይ በኬሻ ጠቅልሎ አሸዋ ሞልቶ ወደ ባህር ጣሉት ብሎ ወደ ባህር ተጥሏል ቅዱስ በርቶሎሜዎስም በዛሬው ቀን ነው ረፍት ያገኘው እና እነዚህ ሁሉ በመስከረም አንድ ቀን የሚከብሩ ባህላት ናቸው የቅዱስ ያንስም በዚህ ምክንያት ነው አድማጭ ተመልካቾቻችን እንግዲህ መምህራችን ሰፋ አድርገው እንደገለጹልን እንደ ቅድስት ቤተ ክርስቲያን አስተምህሩና እንደ ስንክሳሩም ያው በመጀመሪያው በአውደ አመቱ መጀመሪያ ላይ ከአዋጁ ቀጥሎ ከአመቱ አዋጅ የቅዱስ ማርቆስን ዘመነ ማርቆስን በክብር ሸኝተናል ዘመነ ሉቃስን በክብር ተቀብለናን ብለው ቅዱስ ቤተ ክርስቲያን ካወጀች በኋላ የመስከረም አንድን ስንክሳር እንግዲህ ሰፋ ባለመልኩ አዳምጠናል እነ ቅዱስ ራጉኤል ነብዩ ኤልያስ መጥምቀ መለኮት ቅዱስ ዮሐንስ እነ ቅዱስ ኢዮብ በተለይም ደግሞ የጻድቁ በርተሎሜዎስ ሌሎችም ብዙ የቅዱሳን አባቶች ታሪክ በመስከረም አንድ ቀን እንዳለ ስንክሳሩ ላይ ያዳመጥ ነውን መምህራችንም ደግሞ በተወሰነ መልኩ ሰፋ አርጎ ገልጾልናል ና እንግዲህ ይህንን ታሪክ ስንነጋገር አንድ አመትን ብዙ ዓመታትን ሸኝተን አሁን ደግሞ ዋናውን ደግሞ ወደ 1215 ደግሞ ስንገባ ከትናንት ህይወታችን ዛሬ ምንድን ነው የምንማረው ከመጥምቀ መለኮት ቅዱስ ዮሐንስ ታሪክ ምን ተማርን ከቅዱስ እና ከበርተሎሚስ ከሌሎችም ምን ተማርን የሚለውን ነገር በቀጣይ አዲሱ አመት ላይ በህይወታችን ላይስ ምን ለውጥ ማድረግ አለብን የሚለውን ነው እንግዲህ መምህራችን ሰፋ እያረጉ እየተነተኑልን ያለው በድጋሚ መልካም አውዳመት ሲሆንልን ዘመኑ የሰላም የፍቅር የረዴት የአንድነት ሲሆንልን ነው የምንለው

የቅዱሳኑን ታሪክ ከስንክሳሩ ከተደመጠው ሰፋ አድርገው እዚ ጋር ከተነተኑልን እንግዲህ አውደ አመት እንደመሆኑ መጠን አዲስ አመት ሲመጣ ምንጊዜም እቅዳለን የስራ እቅዳለን የአኗኗር እቅዳለን ብዙ አይነት እቅዶችን እናቅዳለን መስከረም ሲገባ ያቀድነውን እቅድ ጳግሜ መጨረሻ ላይ ስናየው ምን ያህሉን ወደ ተግባር ቀይረነዋል የሚለው አንድ ነገር እንዳለ ሆኖ አዲስ አመትን ስንይዝ አሮጌውን በክብር ሸኝተን አዲሱን ደግሞ በክብር ስንቀበል ከምናቅደው ስጋዊ እቅድና የህይወት መንገድና መስመር አንጻር የመንፈሳዊ ህይወታችን እቅድ ምን መምሰል አለበት የምናቅደውንስ እቅድ ወደ ተግባር ተግብረን በህይወት ለማየት በምን አይነት መልኩ ነው ማድረግ ያለብን እቅድና አውደ አመትን እንዴት ነው የሚገልጹት እሺ እንግዲህ ያው ወደ እቅድ ስንሄድ ሰዎች የሚያቅዱት በስጋዊ ነው በመንፈሳዊ እቅድ ሰው እቅድ አያስፈልገውም ባይ ነኝ በመንፈሳዊው ለምሳሌ ብዙ ሰዎች አሉ በጣም ሞኞች ማለት ነው ሞኞች ብዬ የምናገረው ምንድን ነው ንስሐ መጪው አመት ንስሐ ግባለሁ ብሎ የሚያቅድ ሰው ሊኖር ይችላል ይሄ ስተት ነው እንግዲህ ምክንያቱም በመጽሐፍ ቅዱስ የመዳን ቀን ዛሬ ነው ወይም ደግሞ አሁን ነው የሚል ነው እና ብዙ ሰዎቻችንን ስታዩ ስትጠይቂ ሄደሽ እንዴት ነው አይቆርቡም ወይ ነሳ አይገቡም ወይ እንደ ወደ ክርስቲያን አይመለሱም ወይ ስታያቸው በቃ እንደው ከፈቀደ እንዳው እንዳው መጪው ዓመት እንዳው ለመቆረብ አስባለሁ ብለው የሚያስቡ ሰዎች አሉ። ነገ መሞት ይችላሉ ምንም ጥያቄ እና ነገ ከተባለ በመንፈሳዊ ህይወት ውስጥ ነገ የሚለው ነገር አይሰራም። ጌታም ሲያስተምር ለነጋት አትጨነቁ። ነገ ለራሱ ክፋቱ ይበቀዋል ነው ያለው። ያ ማለት ምንድነው? በመንፈሳዊ ህይወት ውስጥ ሰዎች መንፈሳዊ ለመሆን ወይም ወደ እግዚአብሔር ለመቅረብ ወይም ከእግዚአብሔር ጋር ለመሄድ ከእቅድ ውጪ ነው መንፈሳዊ ህይወት። አሁን ነው የሚባለው ለመዳን አሁን መዳን አለብኝ ብለው መነሳት መቻል አለባቸው በጣም በርካታ ሰዎችን ግን እንትን ስት እኔ አንድ ጊዜ የደረሰብን አደጋ ነበረ እና እንግዲህ በዚ አጋጣሚ ልናገር ብዬ ነው እና አገልግሎት ሄደን ስንመጣ ከጉባኤ ስንመለስ መኪና ሊገለበት ትንሽ ደቂቃ ይቀረዋል እና አላወቅንም ያው ግን እየተጫወትን ስንሄድ አንድ ዘማሪ ነበረ ነፍሱን በገነት ያኖርልን እና ዘማሪ ፍሬም ነው የሚባለው እሱ ይዘምራል አይነ ስውር ነው እና እየዘመረ ሲሄድ አንድ ሰው ያየውና እንዴ ትልቅ ሰው ናቸው ምንድን ነው ስራ ምናምን ሲሉት እኔ ዘማሪ ነኝ የምንመጣው ደግሞ አገልግለን ነው እዛ እዲ ሎላ የሚባል ሞያሌ አካባቢ ነው እዛ አገልግለን እየመጣን ነው ይላል እና እንደዛ ሲል እሱን የራሱን ከጨረሰ በኋላ እሱ ደግሞ መልሶ እናንተ ስኬት ነው የምትመጡት ይላቸዋል እና እኛ ደግሞ የምንመጣው ከሞያሌ ነው ምንድ ነው የምሰሩት ነጋዴዎች ነን ረ ታዲያ መቼ ነው የምታስቀድሱት የምትቆርቡት ንሳ የምትገቡት ሲል ሁሉም ሳቁ እዛ አካባቢ የነበሩ ትልልቅ ሽማግሌዎችም ነበሩ ሳቁ በኋላ ሳቁና አንደኛው ግን ሽማግሌ እንዲ ያሉ አይ ልጄ እኔ አሁን ለምሳሌ አሉ አዲስ አበባ ቤት አለኝ መኪናም አለኝ ና ንብረት አለኝ ናዝሬትም እንደዛ ባለኝ ደግሞ ትንሽ የሆነ ነገር አለ እነዚህም ቦታ ቦታ ሳላሲዝ እንዴት አርጌ እቆርባለሁ እንዴት አርጌ ነሳ አሉ ከዛ ይሄን ከተነጋገርን በኋላ አንድ አስር ደቂቃ እንደሄደን በጣም ነው የሚገርማችው በጣም ረጅም ገደል ገባ መኪናው ፍሬን ቆረጠ ቀጥታ ገደል ገባ ከዛ መኪናው ይገለባበጣል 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 አንድ ሰባት ምናምን ጊዜ ተገለባብቷል። ከዛ ስንነሳ በህይወት አራት ሰው የተረፍ ነው አራት ሰዎች በህይወት ተርፈናል እንግዲህ በወቅቱ ከነበሩት እና እስከ ዛሬ የሚገርመኝ ማለት ነው ሰውየው እዛ ውስጥ ነው የሞቱት በቃ የተረፍ ነው አንድ ኔ ነኝ ሁለተኛ ቀሲስ ከፍ ያለው አሁን የማብረቅ ቅዱሳን አገልጋይ ናቸው አንድ ዘማሪ ተወርቅነሽ የምትባላውን አሜሪካን አለች ጠላቴው ወይ አንድ ደግሞ ሞንታርቦ አጫዋች የኛ ሞንታርቦ አከራይ ጉባኤው ላይ ከኛ ጋር የነበረች ዮሐንስ እዛው ነው የሞተው መኪና ውስጥ እና አንድም ሰው በይወት አልተረፈ የሚገርማቸው ነገር ተበጣጥሶ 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 ሰው ከወገብ በላይ ብቻ ከእግር በታች ከእጁ ለብቻ ምናምን ሆነ ነው መኪናው ሲገለበት ቆርጦ ነው የሚያልፈው ከወገብ በላይ ወስዶ ከወገብ በታች ነው የሚያልፈው እና ሲለቀሙ ራሱ በጥቁር ፔስታን ነው ሰዎችን እየለቀሙ የነበረው እና መታወቂያቸው እና ሰአት ምናምን የሚታወቅ ነገር እያደረጉ ነው ገሌ ስጋ ነው ሲባል የነበረው እና ይህን ቦታ ቦታ ሲዘን ነበር ያሉት ራሳቸው ቦታ ያዙ በጣም በሚገርም ሁኔታ ማለት ነው እና በመንፈሳዊ ህይወት ውስጥ እቅድ የሚባለው ነገር ለመዳን ምንም አይነት እቅድ የለውም አሁንም ለመዳን የምትፈልጉ ዛሬውኑ ወደ ቅዱስ ቤተክርስቲያናችሁ ሄዳችሁ ንሳ ገብታችሁ መዳን ግዴታ ነው ምመናን በተለይ በዛሬ ሁለት እያከበራችሁ ነው ያላችሁት የምታከብሩት ደግሞ በልዩ ልዩ ሁኔታ ነው የምናከብረው ወደ በኋላ እንመጣበታለን እንዴት እንደምናከብር ግን እቅዳችን ስንል በመንፈሳዊ ህይወት ምንም አይነት እቅድ የለንም በመንፈሳዊ ህይወት መዳን ነው ለመዳን ደግሞ እቅድ አያስፈልገውም እቅዳችን አሁን መዳን ነው ከአሁኑ ሰዓት ጀምሮ ከክፋታችን ተመልሰን እግዚአብሔር ጋር ተጠግተን ለካህናት አጥያታችን ተናዘን ንሳ ገብተን ወደ መዳን መሄድ ነው እቺ ፕሮግራም ከምትተላለፍበት ሰዓት ጀምራችሁ እንኳ ጸጻት ሲጀምራችሁ የእግዚአብሔር በረከት ወደ ህይወታችሁ እየገባ ነው ማለት ነው ምንም ጥያቄ የለውም ስለዚህ እቅር ስንል በዚህ መልኩ ነው በስጋዊ እቅድ ግን እንዴት ነው የምናቅደው ያልን እንደሆነ በፊት የተጣላናቸውን ሰዎች በፊት ስንሰራ የነበረውን ክፉ ነገር መቼም ይታወቃል ሁሉም በስራው ላይ ወስልቶ ነው ያለው ነጋዴው በንግዱ ላይ መንግስት ሰራተኛው በስራው ላይ የሀገር ታላላቅ ባለስልጣን በስልጣናቸው ላይ ሁሉም ባለበት ቦታ በታማኝነት ለእግዚአብሔር ታምኖ መስራት ግዴታው ነው ይሄ እንግዲህ ወንጌል ስለሆነ ከላይም ከታችም ድሃውንም ሀብታሙንም የተማረውንም ያልተማረውንም አይለይም የእግዚአብሔር ቃል ስለሆነ ልክ እንደ ቅዱስ ዮሐንስ ቅዱስ ዮሐንስ ሁሉም ፊት ሆኖ እኩል ነው ሲናገር የነበረው በኛም በቅዳሴያችን ምንድ እግዚአብሔር ባለጸጋውን ስለ ባለጸጋነቱ ወይም ስለ ሀብቱ ሲል አይፈራውም ድሃውንም ደግሞ ስለ ድህነቱ ብቻ ብሎ አይራራለትም ለድሃም እኩል የሚፈርድ እግዚአብሔር ነው ተብሎ ነው የተጻፈው ስለዚህ እግዚአብሔር ሀብታም ስለ ወንክ የሚፈራ ድሃም ስለ ደግሞ በድህነት አይቶ የሚራራ አይደለም ልብን የሚያይ ነው አንዳንድ ድሃ ሆኖ ልቡ በጣም ክፉ የሆነ አለ በጣም ባለጸጋ ሆኖ ደግሞ ጻድቅ ሰው አለ ስለዚህ እግዚአብሔር ልብን እንጂ የሚያየው ስለ ገንዘባችን ስለ ትምህርታችን ስለ ሁኔታችን አይደለም በሁኔታዎች የማይታለል አምላክ ስለሆነ ስለዚህ እቅዶቻችን ምን መሆን አለባቸው ሲባል የነበረውን ክፋት ለመተው ነው ማቀድ መጀመሪያ ይወቅ ክፋትን ለመተው ካቀድን የምንሰራው ነገር በሙሉ የሚሳካ ይሆናል ስለዚህ በፊት የነበረውን ስራችንን ወደ በጎ ለመተርጎም ነው ምንነሳው ክርስቲያን የሚለውም እግዚአብሔር ቢፈቅድ እንዲህና እንዲያ እናደርጋለን የክርስቲያኖች እቅድ ሁሌ ነች እግዚአብሔር ቢፈቅድ እንዲህና እንዲያ እናደርጋለን ግን አስተውሉ መጀመሪያ የቀደመው አማርኛ ምን ነው? እግዚአብሔር ቢፈቅድ የሚለው ነው እሺ እንግዲህ መምህር ያው ስለ አውደ አመትን ስናከብር እቅዳችን ምን አይነት መሆን አለበት የሚለው ሲነሳ እንግዲህ አንድ ትልቅ ለሁላችንም በህይወታችን ላይ መልእክት የሚሆን ነገር ነው ያስተላለፉት እንግዲህ ያጣናቸውን በዚህ አደጋ ያጣናቸው ለማስተማሪያ የሚጠቀስ ናቸውን እግዚአብሔር አምላክ እንግዲህ በደጋጎች አብርሃም ይስቅ ጎን ያደርጋቸዋል ብለን ነው የምናምነው ና በድጋሚ እነሱንም ነፍሳቸውን እይማር እንላለን እናንተንም እንግዲህ እግዚአብሔር ያተረፈበት የራሱ ምክንያት አለው ለአገልግሎትም ነው እና ትልቁ ነገር እንድንማርበት ነው ያለው ወደ መጨረሻው ጥያቄ ስንሄድ እንግዲህ አውደ አመትን ስናከብር ከቅድ ከሁሉ ነገር ካለፈ በኋላ ትልቁ ነገር በአለም በምን አይነት ነው በየቤታችን አሁን ስናከብር ብዙ ነገሮችን አድርገር የሚበሉ የሚጠጡ በተለይ ደግሞ ያረጁ ልብሶችን ሁሉን ነገሮችን እቃን ቁሳቁስ ላይ ና መብል ላይ ነው አውደ አመት ሲባል ትኩረት የምናደርገው አንዱ መንፈሳይነት ላይ ነው ሁለተኛው ደግሞ በምን አይነት መልኩ ነው ከሰዎች ጋርስ ስ ማክበር ያለብን የሚለው እንደ አጠቃላይ የሚያስተላልፉት መልእክት ከበዓል አከባበር አንጻር እንግዲህ በአል አካባበራችን በአልን በተመለከተ ብዙ ጥንቃቄ ልንወስድበት ወይም ደግሞ ልናርመው የሚገባ ነገር አለ ሰዎች ሁሉ በዓልን በአልን በምናከብርበት ሰዓት በዓላቶቻችንን ሁሉ ከሚበላና ከሚጠጣ ከሚነካ ከቁስ ጋር አገናኝተናቸዋል ከነሱ ጋር የማይገናኘውን ነገር ሁሉ አገናኝተናቸዋል በዚህ ምክንያት ስተት ወደ ህይወታችን ወደ ቤታችን ይመጣል አንደኛ ሞራሊ ወይም ሳይኮሎጂካሊ ሰዎች በበዓል እንዳይደሰቱ ከሚያደርጉት ነገሮች መካከል አንዱ ከቁስ ጋር የምናገናኘው አይነት የበዓል አከባበር ነው ይህን የምለው ለምንድን ነው የቅዱሳን በዓላትን እያከበርን ግን የሰይጣንን ስራ እንሰራለን በ የቅዱሳን በዓላትን እያከበርን ግን የዲያብሎስ ተግባር ይፈጸማል ያ ማለት ምንድን ነው ለምሳሌ ቅዱስ ዮሐንስ ነው ለቅዱስ ዮሐንስ ያደረሰን ማን ነው እግዚአብሔር ነው እግዚአብሔርን ማምለክ ሲገባን እግዚአብሔርን የሚያሳዝኑት ነገሮች ነው በብዛት የምንሰራው አብዛኞቻችን ከተማዎቻችን ውስጥ ስታዩ የመጀመሪያው በዓል ይከበራል ሲባል ኮንሰርት ይዘጋጃል ኮንሰርት የምን ኮንሰርት ነው ሲባል የዘፈን ኮንሰርት ነው የሚዘጋጀው ሰው ለመደሰት ወደ ኮንሰርት ይሄዳል ማለት ነው ኮንሰርት ሲሄድ ምንም ሊሰራ አይደለም ሊጠጣ ነው ሊሰክር ነው ሊዘፍን ነው ይህን ካሟላ የመጨረሻው ሊዘሙት ነው በዚህ ውስጥ ደስታን አገኘን ብሎ የሚያስብ ትውልድ ነው እየተፈጠረ ያለው ስለዚህ አሁን ትንሣኤ ይሁን ከምግብ ጋር ተገናኝቶ ልደት ይሁን ከምግብ ጋር ተገናኝቶ አውደ አመት ይሁን ከምግብና ከመጠጥ ጋር አገናኝቶ የሚከበረው በዓል በጣም ጥንቃቄ ሊደረግበት ያስፈልጋል አሁን ዛሬ እግዚአብሔር ለዚህ አበቃን የጨለማውን ይሄንን የነበረውን የጨለማውን ጊዜ አሳለፈ ክረምቱን አሳልፎ ለጽጊያት ወራት አበቃን እግዚአብሔር ያለፈውን ደግሞ አመት በመከራ ውስጥ የነበርነውን አሳልፎ ደግሞ ለዚህ ደግሞ አብቅቶናልና መጪውን አመት ደግሞ እንዲባርክልን እግዚአብሔርን ለምናለን ማለት ሲገባል ግን ቤት ቁጭ ብሎ ስለሚጠጣ ስለሚሰከርበት ስለሚዘፈንበት ስለሚለብሰው በቃ ይህን ነው የሚፈልገው ይህ እንግዲህ ወደ ይወስደናል ሳናስበው የበአሉ ጌታ የበአሉ አምላክ ሊከበር ሲገባው ቁስን አክብረን በዚያ ደስታን የምናገኝ ይመስለናል ግን የበለጠ ኪሳራ ውስጥ ነው የሚያስገባ ኪሳራው ግን በኢኮኖሚም ኪሳራ ውስጥ ነው የሚከተል በመንፈሳዊ ህይወትም ኪሳራ ውስጥ ነው የሚከተል በራሳቸው ገንዘብ የገዙትና የጠጡት ካቲካላ በየቦይ ስር ሲያስደፋቸው ታያለሽ ግን ወደ ቤተ እግዚአብሔር ሄዶ ቅዳሴውን አስቀድሶ ጸበሉን ጠጥቶ እጣኑን አሽቶ ቢመለስ የበለጠ ደስታ አግኝቶ ወደ ቤቱ ይመለሳል ሰው ግን ያንን ከማድረግ ይልቅ አሁኑን ቁጭ ብሎ የሚያቅደው ስለሚገዛው በግ ያስባል ስለሚቀርጠው ቅርጫ ያስባል ስለሚለብሰው ልብስ ያስባል አዲስ ልብስ እንዲያርጌ ብዬ ነው የሚለው እግዚአብሔር ለዚህ ስላበቃኝ ያን ቀን እጅ ያስቀድሳለሁ ያን ቀንማ መቁረብ አለብኝ ያን ቀንማ እንዲመሆን አለብኝ የሚል ሰው ብዙ አታገኝም በጥቂት ነው የምታገኝ ስለዚህ ደስታ የምታገኘው ትክክለኛውን ደስታ የምታገኘው በጥቂት ሰው ውስጥ ነው የምታገኘው በጣም አብዛኛው ሰው ግን ማታ ላይ ለምሳሌ የአውድ አመት ቀን ማታ ላይ ብትጂ ወደ ከተማ ብትጪ ሲደባደቡ ነው ምታይ እንግዲህ ይሄ እግዚአብሔር ሀሳብ አይደለም ይሄ የመንፈስ ቅዱስ ሀሳብ አይደለም የመንፈስ ቅዱስ ሀሳብ በሀዘን ውስጥ የሚሰማን ደስታ ነው ለምንድነው ጌታ ምንድና ያለው ጌታችን እኔ የምሰጣችሁ ሰላም ዓለም እንደሚሰጠው ሰላም አይደለም ነው ያለው ይሄ ማለት ምን ማለት ነው ስለበላችሁ የምትደሰቱበት ስለራባችሁ የምታዝኑበት ደስታ አይደለም ስለለበሳችሁ ደስታ የምታገኙ ስለተራቆታችሁ ደስታን የምታጡበት አይደለም ቅድም እኮ ብለናል ቅድም ስለ ነቢዩ ኤልያስ እኮ ስናነሳ ቅዱስ ጳውሎስ በዕብራውያን መልእክት ምዕራፍ 11 ላይ የጻፈው ነው ምንድና ያለው ማቅና ምንጣፍ አመድ ነስንሰው በየበራው ዞሩ በየፍርኩታው ተሽለኮለኩ ተጨነቁ በጣም መከራ በዛባቸው በዚህም ውስጥ ሁሉ ሆነው ደስታን ያገኙ ነበረ። የእግዚአብሔር ደስታ በማጣትና በማግኘት ላይ የሚመረኮዝ ወይም የሚቆም አይደለም በማጣት ውስጥ ሙላት እንዲሰማን በሀዘን ውስጥ ደስታ እንዲሰማን ምንም ሳይኖር አይደለ ያለው በቃ ምንም ሳይኖር በእግዚአብሔር ደስ ይለኛል ይሄ ደስታ ነው ሊሆን የሚገባው ሰው ግን በማቴሪያል ላይ በቁሳቁስ ላይ ደስታውን ስላደረገ ጎረቤቱ በጋርዶ ሲበላ በግ መግዛት የማይችሉ ቤተሰቦች እያዘ ይውላሉ። በቃ ጎረቤት ለልጆቻቸው ልብስ መግዛት የሚችል ጎረቤት ለልጆቹ ልብስ ሲገዛ ልብስ ያልተገዛላቸው ልጆች እያዘኑ ይውላሉ። ይሄ ለምንድን ነው የበዓል አከባበራችን ዘዴው የተበላሽ ስለሆነ ነው በአሉን የምናከብረው በምንድን ነው በደስታ ደስታ መሰረቱ ማን ነው እግዚአብሔር ነው የእግዚአብሔር ቤት ሄደው ጸልየው አስቀድሰው ዘምረው ሲገቡ ከልብስ በላይ ጸጋን ይለብሳሉ በቃ ምንም ጥያቄ የለ ከምግብ በላይ መንፈሳዊ ምግብን ይመገባሉ ከዚያ በኋላ ቢበሉ ባይበሉ ምንም አይመስላቸው በቃ የሚበላውም ለእግዚአብሔር መብል ለሆድ ሆድም ለመብል ሁለቱም ተያይዘው ይጠፋሉ ነው የተባለው እና እኛ የበዓል አከባበራችን ከምንመገበው ና ከምንለብሰው ከምንጠቀምበት ማቴሪያል ጋር በፍጹም የማይገናኝ ነው ይልቁንም እግዚአብሔርን አመስግነን ይሄኛውን አመት አስጨርሰህናልና አስፈጽምህናልና አሁን ደግሞ ቀጣዩን አመት ባርክልን ብለን የምህረትን በረከት የምህረትን አመት እህል ትባርካለ አደላ ያለው ምድረ በዳዎችም ከበረከት ጠሎችን ይጠግባሉ ልምላሜዎችንም ያገኛሉ ተብሎ ቅድም በምስባክ ላይ እንደሰማ ነው ያንን እያነሳን በቤተ እግዚአብሔር ቆመን ደስታችንን ሙሉ እንድናደርግ ልንተጋ ያስፈልጋል እግዚአብሔር ለዚህ ያብቃን አሚን መምህር እንግዲህ ቃል ያሰማልን አድማጭ ተመልካቾቻችን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላምና በጤና ያሸጋገረን አምላካችን በድጋሚ ስሙ እየተመሰገነ ይሁን እንግዲህ ከሀገር ውስጥና ከሀገር ውጭ ያላችሁ ኢትዮጵያውያን ኦርቶዶክስ ተዋህዶ ቤተ ክርስቲያን የዚህ የአውደ አመት ተሳታፊ ሆናችሁ እንኳን ለ2ለት ምት አመተ ምረት የአውደ አመት በዓል በሰላም እና በጤና ደረሳችሁ ዘመኑ የሰላም የፍቅር የረድኤት የአንድነት ይሆንልን እያለች እንግዲህ ቅድስት ቤተ ክርስቲያን መልእክቷን ነው የምታስተላልፈው እኔ እዚሁ እሰናበታችኋለሁኝ መምህራችን የመጨረሻ የመዝጊያ መዝሙር ያቀርቡልናል ከቀሪ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ልዩ የአውዳ አመት መርሃ ግብሮች ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብሳለሁኝ መልካም በዓል ይሁንላችሁናግን መመካየ ነቢያት ገዳም አውደ አመቱን ባርክልን ድንገል ማርያምን ሁለት ልብሶች አሉት ከማብዛት ልብስን ለሌለው ያደለ ሁለተኛውን ከበደላችንም አንፃና ደራህን በክፉ እንዳንጠፋ እኛ ባሮችህን የደናገል መመካየ አና ደ ምህን በክብረ ገኝትናል ሕይወት እንዲሆነን አምላክ ሰማጽናል የደናገል መመኪያ የነበያትገዳምህል እንደ አመቱን ባርክልል ብንገልማረያም